ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአንኳር ዝግጅታችን ተጀምሯል። በቆይታችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እያደረስን ቆይታ እናደርጋለን። በዋናነት ይካስ ማስረሻና ተስፋውን ታምር እያስተናገድናችሁ ቆይታ የምናደርግ ነው የሚሆነው። ተስፋውን እንግዲህ በዛሬው ቆይታችን ከአድማጮች ጋር ቆይታ ከተመልካቾቻችን ጋር ቆይታ የምናደርገው የተለያዩ ርዕሰ ጉዳዮችን ይዘናል። በዋናነት በተለይ ከሰሞኑ የሚያዝያ 27 የአርበኞች ቀን በድምቀት ተከብሯልና እሱን የተመለከተ ይዘናል። ከዚህ ባሻገርም ሌሎች ጉዳዮችን ሀገራዊና የውጭ ሀሳቦችን ማስተን ከአድማጭ ተመልካቾቻችን ጋር ቆይታ የምናደርግ ይሆናል። በተለይም ደግሞ ሀገራዊ የከተሞች የጽዳትና የአረንጓዴ ልማት የንቅናቄ መድረክም የአንኳር ጉዳያችን አንዱ አካል ነው። ይህንንም ለተመልካቾቻችን በቆይታችን የምናደርስ ይሆናል። ከዛ ባለፈ ደግሞ በውጭ ዘገባችን ከሰሞኑ የሩሲያው ፕሬዚዳንት በዓለ ሲመት በደመቀ ሁኔታ ተከብሯል። እሱን አስመልክቶ በባለ ሲመቱ ፕሬዚዳንቱ ምን መልእክቶችን አስተላለፉ፣ ለዓለም ምን አንድምታ አለው የሚሉን ርዕሰ ጉዳዮችን ነው እያቀረብን ቆይታ የምናደርገው። በዋናነት እንግዲህ ወደ መጀመሪያው ርዕሰ ጉዳይ ልናልፍ ነው። በተለይ ከሰሞኑ እንደሚታወቀው በኢትዮጵያ ታሪክ ውስጥ በጉልህ የሚታወቀው የአርበኞች በዓል ነው፣ የአርበኞች ቀን ይከበራል እና ሚያዝያ 27 ለምን ተከበረ? እንደ በተለይ አባት አርበኞች ምን ሚና ነበራቸው? ከዛ በኋላስ ደግሞ የአሁኑ ከአርበኞች ድል በዓል ወይም ከአርበኞች ቀን የአሁኑ ትውልድ ምን ሊማር ይችላል የሚሉት ርዕሰ ጉዳዮች እያነሳን ነው ቆይታ የምናደርገው። እንግዲህ ትልቅ የድል ቀን ነው ይህ ሚያዝያ 27 ያው እንግዲህ ይካስ ኢትዮጵያ የታሪክ ሀብታም ነች። በርካታ ታሪኮች ያሏት ሀገር ነች። ከዚህ ውስጥም ደግሞ እንግዲህ በተለይም ደግሞ የውጭ ሀገራት ተጽዕኖ በታሪካችን ውስጥ ጎልቶ ይስተዋላል። ከዚህ ውስጥ ደግሞ የአርበኞች የድል በዓል አንዱ ነውና ይህም በሀገራችን እንግዲህ ተከብሮ ውሏል። በተለይም ደግሞ ጣሊያን ከአንዴም ሁለቴ ወደ ኢትዮጵያ በመምጣት የሀገራችንን ሉዓላዊነት ስድት ስትዳፈር ቆይታለች። ከ1888 አድዋ ላይ ከተሸነፈች በኋላ እንደገና ከአርባ ዓመት ቆይታ በኋላ በደንብ ተዘጋጅታ ለሁለተኛ ጊዜ በ1928 ወረራ ፈጽማ ለአምስት ዓመት በሀገራችን በተለያዩ አካባቢዎች ወረራ ስትፈጽም መቆየቷ ይታወሳል። እና ይህ ደግሞ አንዱ የኢትዮጵያውያን ትልቁ የታሪካችን አካል ነው። በየዓመቱም እያነሳን ጀግኖች አርበኞቻችንን፣ ቅድመ አያቶቻችንን እንዘክራለን። እና እንግዲህ የኢትዮጵያ ሕዝብ በሺ ዘመናት በነጻነቱ ኮርቶ በጀግንነቱ ታፍሮ የሚኖር ሕዝብ ነው። ነጻነቱና ለሀገሩ ሉዓላዊነት እጅ የማይሰጥ አልደፈር ባይነት ከነዚህ ከአባቶቻችንና ከጥንት አርበኞቻችን መረዳት እንችላለን ማለት ነው። ከዛ ባለፈ እንግዲህ እንደሚታወቀው ከ1928 ሚያዝያ 27 ሲከበር አዲስ አበባ የጣሊያን ወራሪ ኃይል ሲገባ የኢትዮጵያ ሰንደቅ ዓላማ አውርደው ሚያዝያ 27 የጣሊያን ሰንደቅ ዓላማ የተሰቀለበት እለት ነው። ከአምስት ዓመታት የትግል ጉዞ በኋላ ደግሞ የኢትዮጵያ አርበኞች በዱር በገደል ደማቸውን አፍስሰው አጥንታቸውን ከስክሰው ብዙ መስዋዕትነት ከፍለው እንግዲህ ቀዳማዊ ኃይለ ሥላሴም ከውጭ ከተመለሱ በኋላ የጣሊያን ባንዲራ ወይም ሰንደቅ ዓላማ ወርደው የኢትዮጵያ ሰንደቅ ዓላማ አዲስ አበባ ላይ የተውለበለበበት ሁለቱም ተመሳሳይ ቀን ሚያዝያ 27 1933 እንደነበር እንግዲህ ታሪክ ያስታውሰናል። ይህንን ታሪክ በተለይ ጣሊያኖች በ1928 ዓመተ ምህረት ኢትዮጵያን ሲወሩ በዋናነት በከፍተኛ ደረጃ የተደራጀ ቀደም ሲል አንተም የገለጽከው እጅግ በጣም ዘመናዊ ጦር ከኢትዮጵያ ጋር ሲወዳደር ከፍተኛ የሆነ ኃይል ይዘው ነው የገቡት። ለመንገድ ጠረጋ ብቻ ወደ 50 ሺህ ሰው አሰልፈው እንደመጡ ነው መረጃዎች የሚያሳዩት። ወደ 800 ሺህ ጠመንጃ የያዘ ኃይል፣ ከዛ ባለፈ ደግሞ ወደ 26 ሺህ ታንክና መኪና፣ ከአንድ ቢሊዮን በላይ ጥይት፣ ሌሎችም ደግሞ ወደ 7 ሚሊዮን የሚጠጋ የመድፍ ጥይት፣ ሌሎችንም እንግዲህ ከፍተኛ ወደ 23000 መትረየስና ሌሎችም ወደ 3000 የሚጠጋ መድፍ ያዘጋጀ እንደነበር ነው የሚነገረው። በርካታ አውሮፕላን ኢትዮጵያን አርሶ አደሮች፣ ገበሬዎች፣ ኢቭን እንስሳቱን ሳይቀር ከብቶችን፣ በጎችን ሳይቀር በጅምላ ጨራሽ መሳሪያ ያወደመበት እጅግ በጣም ያን ታሪካዊ አሰቃቂ ሁኔታ ኢትዮጵያውያን አርበኞች የቀለበሱበት ሁኔታ ነበር። እንግዲህ በአምስት ዓመቱ ተጋድሎ ታሪኩን የሚያስታውስ ነው። ሚያዝያ 27 ሲነሳ እንግዲህ ሁለት አይነት አንድምታዎችን ማንሳት እንችላለን። የመጀመሪያው
ፋሽስት ጣሊያን ወደ ኢትዮጵያ ከመግባት ከጀመረችበት ከ1900 ወይም ወረራ መፈጸም ከጀመረችበት ከ1928 ዓመተ ምህረት ጀምሮ የኢትዮጵያ ሰንደቅ ዓላማ የወረደበት ኢትዮጵያውያን ዜጎቿና ህዝቦቿ ከባድ ሰቆቃ የደረሰባቸው አርበኞችም ደግሞ ለአምስት ዓመት ያክል በዱር በገደሉ ሲዋደቁና ሲጋደሉ የነበሩበትን ጊዜ እናስታውሳለን። ከዚያ ውጭ ግን ከአምስት ዓመቱ ተጋድሎ በኋላ የጦርነቱ ተጋድሎ ውጊያው የተለያየ መልክ አለው። አንድም ፊት ለፊት ውጊያ ነበር። ቀዳማዊ ኃይለ ሥላሴ ጃንሆይ በቀጥታ በጦርነቱ ማይጨው ላይ ተሳትፎ አድርገዋል። ራሳቸው መትረየስ እየተኮሱ በጀግንነት ሲፋለሙ ነበር። ከዚያ በኋላ ያለው ሂደት አለ። እንግዲህ የጣሊያን እጅግ ግዙፍና ዘመናዊ ጦር ነው ኢትዮጵያን የወረራትና የኛ ደግሞ ኋላ ቅር ሊባል ዘመናዊ ያልሆነ መሳሪያ ነው የታጠቁ አባቶቻችን በጦር በጎራዴና በጋሻ ነው ያንን ጦርነት ሲመክቱ የነበሩትና በኋላ የንጉሰ ነገስቱ የጦር ባለሟሎችና የመንግስት የስራ ኃላፊዎች ማይጨው ላይ ጣሊያን በከፍተኛ ደረጃ ውጊያ ፈጽሞ ነበርና ወደ ኋላ በማፈግፈግ ሌሎች ስትራቴጂዎችንና ስልቶችን መቀየስ ጀመሩ፣ ተነጋገሩ። አይ ይሄ ነገር በቀላሉ የሚቀለበስ ነገር አይደለም። ንጉሱ ወደ ውጭ ሀገር ሄደው ኢትዮጵያም የተባበሩት መንግስታት የሊግ ኦፍ ኔሽን አባልም ስለነበረች ንጉሱ ይፍታዊ ያልሆነ ጦርነት ነው በሀገሬ ህዝብ ላይ ጦርነት ታውጇልና ድምጼን ላሰማ ብለው ወደ እንግሊዝ ወደ ጄኔቫ ቀኑና ድምጻቸውን አሰምተው ነበር። በርካታ ንግግሮችን ነው ያደረጉት። ነገር ግን ይካስ እዚህ ላይ የምናስተውለው የተለያዩ ሀሳቦች ይነሳሉ። ንጉሱ በወቅቱ ለምን ሀገራቸውን ጥለው ተሰደዱ? የትክክል አይደለም በሚል በአንድ ወገን ይነሳል። ግን ለዲፕሎማሲያዊ ግንኙነት ተብሎ እና ደግሞ ኢትዮጵያም ደግሞ ከሌሎች ሀገሮች ጋር ፍትሐዊ በሆነ መንገድ በንግግርና በመግባባት ያወረራ እንዲቀለበስላት ከመሻት የተነሳ ነው። ንጉሱም ማይጨው ጦርነት ላይ ሲሳተፉ ሀገሬን ጥዬ አልሄድም ብለው እምቢ ብሎ ነበር። ግን በአጠቃላይ ሹማምንቶችና ሌሎች የጦር ባለሟሎችም ባደረጉት ውይይት እርሳቸው ወደዚያ እንደሄዱ ተደረገ። በአምስት ዓመቱ ሂደት ውስጥ ግን ቀዳማዊ ኃይለ ሥላሴ በውጭ ቆይታቸው የተለያዩ ዲፕሎማሲያዎችን እየሰሩ በሂደቱ ደግሞ አገር ውስጥ ያሉት አርበኞች ፊት ለፊትም በደፈጣም ውጊያ በማድረግ በጣሊያን ላይ ድልን ሲቀናጁ ነበረ። ጣሊያን ደግሞ በአንጻሩ የፈጸመውን ግፍ ከካታ 12929 ጀምሮ የምናስታውሰው አዎ፣ ልክ ነው ተስፋውን። እንግዲህ አጠቃላይ በነበረው የታሪክ ሂደት የኢትዮጵያ አርበኞች እጅግ በጣም በርካታ ስራዎችን እንደሰሩ ታሪክ እናስታውሳለን። እንግዲህ ቀደም ሲል አንተ ከገለጽካቸው ዋና ዋና ርዕሰ ጉዳዮች፣ ታሪካዊ ክስተቶች በተጨማሪ አርበኞች ምን አይነት አንድምታ ነበራቸው፣ ምን አይነት ታሪክ ነበራቸው የሚሉትን ሀሳብ ተቀብለን መልሰን እንገናኛለን። አብራችሁን ቆዩ። ምንድን የጦርነቱ ውጤት ብለን ብናስብ፣ አንደኛ ኢትዮጵያ የተቃጣባትን ለሁለተኛ ጊዜ የተቃጣባትን የቅኝ ግዛት ወረራ አክሽፋ በድል አድራጊነት ነጻነቷን መመለሷ፣ በ1945 ዓ ም የዓለም መንግስታት ማህበር በተቋቋመ ጊዜ ኢትዮጵያ ደግሞ የዓለም መንግስታት ማህበር መስራች አባል መሆን ቻለች። የጦርነቱ ውጤት ይህንን ማምጣት ችሏል። ሰንደቅ ዓላማ ከፍ ብሎ እንዲውለበለበ የተደረገ የሀገራችን ኩራትና መብት የሚታየው በውጭ ሀገር ላይ በአርበኞቻችን በጀግኖች በመሆኑ ይህ ትውልድ ደግሞ ይህን ተረክቦ ይህን ተምሮ ሀገራችን ሰላም የሚፈጠርበትን አቅጣጫ መማር አለበት ብዬ ነው ለወጣቱ ትምህርት ነው የምሰጠው። የሀገሩን ታሪክ በትክክል የማያውቅ ከብዙ ሴቶች መካከል ያለች ወላጅናቱን ለይቶ ማወቅ የማይችል ሰው ማለት ነው። የሀገርን ታሪክ ለማወቅ ደግሞ በጦርነት እሳት ተፈትነው ያለፉ የአርበኞችን ታሪክ መማር አለበት። አርበኞች መተኪያ የሌለው ትልቅ ትምህርት ቤቶች ናቸው። አገር መውደድን ከአርበኞች መማር ይቻላል። አገር ማፍቀርን ከአርበኞች መማር ይቻላል። መከባበርን ከአርበኞች መማር ይቻላል። ለአገር መሞትን፣ አገር ማስከበርን ከአርበኞች መማር ይቻላል። አርበኝነት ለሀገር ፍቅር የሚከፈል መስዋዕትነት፣ ሀገርን
ከተለያዩ አደጋዎች ለማዳን የሚከፈል መስዋዕትነት ይሄ መስዋዕትነት ህይወትን አሳልፎ እስከመስጠት የሚከፈል መስዋዕትነት አርበኝነት ቀኝ ገዛለው ብሎ ከመይመጣ ማንነት ነው አድማለው ብሎ ከመይመጣ ለመከላከል ሀገርን ለማቆም ሀገርን አንድነቷን አስጠብቆ ለማስቀጠል የሚከፈል መስዋዕትነት አርበኝነት ይባላል። የሀገር ወዳዶች ተጋድሎ የጊዜያዊ ጥቅምን በመናቅ የወደፊት የሀገራዊ አንድነትን አርቆ በመተንበይ ከዛሬ 100 ምናምን ዓመት በኋላ የሚከሰተውን የሀገራዊ አንድነት እና ጥቅሙን በመገንዘብ ለሀገራቸው፣ ለወገናቸው፣ ለድንበራቸው፣ ለአጠቃላይ ማንነታቸው የከፈሉት መስዋዕትነት እና የቀድሞ የሀገሪቷን ክብር ለመመለስ ያደረጉት ተጋድሎ እጅግ በጣም ግዙፍ ነው። ዛሬ ያለው ትውልድ ነገም የሚመጣው ካለፉ አባቶቹ ትምህርት ካለፉ አርበኞቻችን ትምህርት ወስደን ታሪክ እየዘከሩ ለሀገር አንድነት የከፈሉትን መስዋዕትነት እየዘከሩ ለሀገር የሚጠበቅብን ሚና መጫወት አርበኝነት ነው። ክቡራን ተመልካቾቻችን ለታዊ አንኳር መሰናዷችን ወደናንተ መድረሱን ቀጥሏል። በዘንድሮ አመት የተከበረውን 83ኛውን የአርበኞች የድል በዓል በተመለከተ በአማራ ክልል የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ሊቀመንበር እና እንዲሁም ደግሞ የታሪክ ምሁር የበዓሉን አስመልክቶ ያቀረቧቸውን ሀሳቦች ተከታትለን ተመልሰናል። አሁንም እናንተ ከኛ ጋር አብራችሁን ቆዩ። እንቀጥላለን። ይካስ ቀደም ሲል እንግዲህ ሰምተናቸዋል። የታሪክ ምሁራኖችም እንዲሁም አርበኞች ማህበር በተለይ በአማራ ክልል ያለው ታሪካዊ ክስተት ምን እንደሚመስል በኢትዮጵያ ከዚህ ከአርበኞች የአሁኑ ትውልድ ምን ሊማር ይችላል የሚለውን ነገር ሀሳቦቹ ማንሳት እንችላለን። ተስፋውን በተለይ ይህ ትውልድ ቀደም ሲል እንግዲህ ከአባቶች ምን ያህል የሀገር ፍቅር እንደነበረው አባቶቻችን በተለይ ለሀገራቸው ሲሉ ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል። ብዙ ውድ ዋጋቸውን ከፍለው ነው ህይወታቸውን ከፍለው ነው ለዚህ ይችን የመሰለች ሀገር ኢትዮጵያን ያቆዩልንና የአሁኑ ትውልድ ምን ሊያደርግ ይችላል ስለ ሀገሩ የሚለው ማንሳት እንችላለን። ዋናው መሰረታዊ ጉዳይም ይሄ ነው። ይካስ እንግዲህ ትላንት ጥንት ቅድመ አያቶቻችን እነዚህ ሉዓላዊነቷ የተከበረ የታፈረች ሀገር አስረክበው ለዚህ ትውልድ አልፈዋል። የአሁኑ ትውልድ ደግሞ የሚጠበቁበት በርካታ ነገሮች አሉ። እኔም አንተም የሚጠበቅብን ነገር እንዳለ ሆኖ ማለት ነው። ልክ ነው። ካለፈው የመጀመሪያውና ዋናው ነገር ከባለፈው ታሪካችን መልካም ነገሮችን ማስቀጠል ያስፈልጋል። የእኛ ታሪክ ይሄ ብቻ አይደለም፣ ሌሎች በርካታ ታሪኮችም አሉ። ስለዚህ ታሪክ መጥፎን በመጥፎነቱ ትተው ታልፋለህ፣ መልካም ነገሮችን ደግሞ በመልካም ይዛቸው ትሄዳለህና ይህ በመስዋዕትነት የተገኘች ሀገር ነች። ጀግንነትን ሊማር ይገባል የአሁኑ ትውልድ። ጀግንነት መገለጫው ፈርጀ ብዙ ነው። ልክ ነው። አሁን ጦር ሜዳ ይዘህ መሳሪያ በመታጠቅ ላይሆን ይችላል። በልማት አርበኛ መሆን፣ በትምህርት ጎበዝ መሆን፣ በተሰማሩበት የሙያ መስክ የስራ ዘርፍ ህዝብን በታማኝነትና በቅንነት ማገልገል ከአሁኑ ትውልድ የሚጠበቁ መሰረታዊ ጉዳዮች ናቸው። እንደ ሀገር እያጋጠሙ ያሉ በርካታ ችግሮች አሉ። እነዚያን ችግሮች ደግሞ ቀረብ ብሎ ከህዝብ ጋር በመነጋገር በውይይትና በንግግር መፍታት በየደረጃው ካሉ ከትልቅም ከታችኛው ጀምሮ እስከ ላይኛው የመንግስት መዋቅር ድረስ ካሉ የመንግስት የስራ ኃላፊዎች የሚጠበቃልና አድዋን ትላንት የተከፈለልን መስዋዕትነት ዛሬ እኛ ሀገራችንን ከፍ የምናደርጋት በተሰማራንበት ውጤታማ ስራዎችን መስራት ስንችል ነው። እና ልክ ነው። አንደኛው ጉዳይ ይሄ ነው። በዋናነት የአሁኑ ትውልድ በተለይ የሀገር ፍቅርን ከአባቶች ሊማር ይገባል። ማለት ወጣቱ የሀገሩን ፍቅር ሀገሩን ከወደደ ሀገሩን ካፈቀረ ለሀገሩ መክፈል የሚገባውን ነገር ለመክፈል ዝግጁ ይሆናል ማለት ነው። ከዛ ባለፈ የሀገሩን ሰላም መጠበቅ መቻል አለበት። በዋናነት ሀገር እንደ ሀገር ልትቀጥል የምትችለው አሁን ሰላም ሲኖር ነው። ስለዚህ በማንኛውም የሰላም አማራጭ ወጣቱ ስለ ሀገሩ ማበረከት ያለበትን ነገር ማበረከት አለበት። ከዛ ባለፈ ደግሞ በዋናነት ደግሞ ለሀገሩ ትልቅ ዲፕሎማሲያዊ ስራዎችን መስራት አለበት። ኢትዮጵያ አሁን ምን ደረጃ ላይ ነው ያለችው? ኢትዮጵያ ምን አላት? እንግዲህ ወጣትነት ሲባል የአሁኑ ትውልድ ለሀገሩ ስራ ወዳድ መሆን መቻል አለበት፣ ስራ መስራት አለበት። ከዛ ባለፈ በተለይ አሁን እንደ ትልቅ ችግር የሚነሳው የአገልግሎት አሰጣጥን ዘመናዊ፣ ፈጣን፣ ቀልጣፋ በማድረግ ለሀገሩ ጉልበቱ ሳያልቅ በጊዜው ሳያልቅ በእያንዳንዱ እንቅስቃሴ ውስጥ ማበረከት ያለበትን ነገር ማበረከት አለበት። ለዚህ ነው እንግዲህ ህይወቱን እስከ መስጠት ድረስ ከአባቶቹ ስለ ሀገሩ ፍቅር ሊማር ይገባል። እንግዲህ ሰዓታችን እያለቀ ነው፣ ወደ ሁለተኛው ርዕሰ ጉዳይ ልናልፍ ነው። ታሪካችንን በአግባቡ መሰነድና ለቀጣይ ትውልድ ማስተላለፍ
ከአሁን ካለው ትውልድ የሚጠበቁ በርካታ ቁም ነገሮች ናቸው። በርካታ ታሪክ ነው ያለ። አሁን በዚህ በአርበኞች የድል በዓል በአርበኞች በአምስት ዓመቱ ተጋድሎ እንኳን ተሳትፎ ያደረገው ህዝብ አርበኛ ቁጥሩ ብዙ ነው። አሁን በታሪክ ማህደር ሰፍሮ የሚገኙት የተወሰኑት ናቸው እና ታሪካችንን በአግባቡ መሰነድና ለቀጣይ ትውልድ ማስተላለፍ ከእኛ ትውልድ የሚጠበቅ ጉዳይ ነው። ወደ ቀጣዩ ርዕሰ ጉዳያችን ወደ ሁለተኛው ርዕሰ ጉዳይ እንሻገር። መልካም። የከተሞችን ጽዱ፣ ለነዋሪዎች ምቹ ማድረግ ከሰሞኑ በተለይ በስፋት የተነሳ ርዕሰ ጉዳይ ነው። የከተሞችና መሰረተ ልማት ሚኒስቴር ጽዱ ከተሞችን ወይም ጽዱ ኢትዮጵያን መፍጠር ቀደም ሲል በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ የተመሰረተ ርዕሰ ጉዳይ ነበር እና ያን ርዕሰ ጉዳይ አሁን ክልሎች፣ ከተማ አስተዳደሮች ኢትዮጵያ አካባቢ ያሉት ከተሞች ምቹ ማድረግ ላይ የተመሰረተ ሀሳብ ነው እንግዲህ በስፋት ሲነሳ የሰነበተው። እውነት ነው ይካስ። እንግዲህ ጽዱ አካባቢን የመፍጠር ኃላፊነት የማን ነው? የሁሉም ዜጋ ኃላፊነት ነው፣ የመንግስት ብቻ አይደለም። አካባቢን መንከባከብ፣ አካባቢን ማስዋብ፣ አካባቢን ማጽዳት የሁሉም ዜጋ ኃላፊነት ነው። ሀገር በትብብር ነው የምታድገው፣ በአንድ ወይም በተወሰኑ አካላት ብቻ አይደለም እድገት ሊመጣ የሚችለው። ጽዳትና ውበትም እንዲሁ ከአካባቢ ይጀምራል፣ ከቤተሰብ ይጀምራል ብዬ ነው የማስበው። ይሄ የጽዳትና የውበት ጉዳይ በተለይ አሁን የአመለካከት ችግሮች እንኳን አሉ ብዬ አላስብም፣ ግን ከቤት ልክ ጽዳት ባህል ሊሆን ይገባል። ቤታችንን በየቀኑ እንደምንወለውለው አልጋችንን በየቀኑ እንደምናነጥፈው ሁሉ የአካባቢያችንን ጽዳትና ውበትም የመጠበቁ ኃላፊነት ከኛ ይጀምራል። ለዚህ ደግሞ እያንዳንዱ ማህበረሰብ መጀመሪያ የግልና የአካባቢውን ንጽህና መጠበቅ አለበት። አርአያና ተምሳሌትነት ያላቸውን ስራዎች መስራት ያስፈልጋልና የጽዳት ጉዳይ እጅግ እንደ ሀገርም እንደ ክልልም በትኩረት ሊሰራበት የሚገባ ጉዳይ፣ ነገር ግን እስካሁን ያልሰራንበት መሰረታዊ ነጥብ ነው። አሁን የተጀመሩ ስራዎች አሉ። ይህን ደግሞ ሁሉም ዜጋ ተቀብሎ ማስቀጠል ያስፈልጋል። አዎ፣ ጽዳት ለግል ነው። ጽዳት የጋራ ነው። ጽዳት እከሌ ስላመጣው ወይም አበበ ከበደ ስላመጣው ሳይሆን ለየአካባቢያችን ህብረተሰቡን ሊጠቅም የሚችል እጅግ በጣም ወሳኝ የሆነ ልንቀበለው፣ በነገራችን ላይ በዓለም አቀፍ ደረጃ ተወዳዳሪ የሆነ ከተሞችን መፍጠር በአፍሪካ እጅግ በጣም ትልልቅ ለቱሪስት መስህብ የሆኑ በኢኮኖሚ ሊያመነጩ የሚችሉ ተቀባይነት ያላቸው በጣም እነዚህ ከተሞች ላይ ብንኖር ብለ የምትመኛቸው ከተሞች የመሰረቱ ሀገሮች አሉ። እንደ ኢትዮጵያ በተለይ አሁን ከቅርብ ጊዜ በኋላ አዲስ አበባ የተጀመረው ጽዱና ውብ ከተማን የመፍጠር ሁኔታ ወደ ክልሎች አሁን እየተላለፈ ነው የሚገኘው። በተለይ ከተማ አስተዳደሮች ያለውን ተሞክሮ እያሰፉ ትልልቅ ከተሞችን በተለይ ስማርት ሲቲ ወይም ጥሩ ከተሞችን የመፍጠር ሁኔታ እየመጣ ነው ያለውና በተለይ የከተሞች ከንቲባዎች፣ አስተዳደሮች፣ አመራሮች በየከተሞቹ አሉ። እዚህ ላይ ሰፊ ስራዎችን መስራት እንዳለባቸው እየገለጹ ነው የሚገኙት። አዎ፣ የጽዳት ነው የውበት ስራ፣ አካባቢን የመንከባከብ ስራ፣ የአረንጓዴ ልማት ስራዎች የአንድ ጊዜ የዘመቻ ስራ መሆን የለባቸውም። ተጠናክረው ልክ ቀደም ሲል እንዳልኩት ባህል ሆነው መቀጠል ያለባቸው ናቸው። ለዚህ ደግሞ በህገ መንግስትም ተቀምጧል። ህገ መንግስቱ ላይ አንቀጽ 44 ማንኛውም ዜጋ ንጹህና ጽዱ በሆነ አካባቢ የመኖር መብት አለው ይላል። ግን ይህን መብቱን ማን ያመጣል የሚለው ጉዳይ ሲመጣ ደግሞ ሁሉም ነው። ሁሉም እኔ የአካባቢን ወይም ደግሞ የሰፈሬን ቆሻሻ በአግባቡ ማስወገድ ካልቻል ችግሩ የሌላውም ይሆናል ማለት ነው። ስለዚህ ይህን ደግሞ ተቋማዊ ማድረግ ያስፈልጋል። ተቋማዊ አሰራሮችን መዘርጋት ያስፈልጋል። የቆሻሻ አወጋገድ ስርዓታችንን ዘመናዊ ማድረግ ሀብት ቆሻሻ ሀብት ነው ይባላል። የአንድ አካባቢ ቆሻሻ የሌላው አካባቢ ደግሞ ሀብት ነው። የስራ አጥ ዜጎቻችን አሉ። የእነሱን በዚያ በማሰማራት የስራ እድል ሊፈጥር በሚችል መንገድ መስራት ያስፈልጋል። ወደ ታዳሽ ኃይል መቀየር ይቻላል። ታዳሽ ኃይል ወደ ባዮጋዝም ሊሆን ይችላል፣ ወደ ኤሌክትሪክ ኃይል ማመንጫነትም ሊሆን ይችላል። ይህንን ሀብት እዚህ ላይ ሊውል በሚችልበት መንገድ ተሞክሮች እኮ አሉ። ባህር ዳርም ያው ከዚህ በፊትም ተሞክሮች እንዳሉ እናውቃለን እና የሌሎች የአፍሪካ ሀገራትም ሌሎች ያደጉ ሀገራትንም ጽዱና ለኑሮ ተስማሚ የሆኑ ሀገራትም ይህን ተሞክሮ ተግባራዊ የሚያደርጉት ነው እና ህጋዊ ማዕቀፎችና አሰራሮችን ተግባራዊ ማድረግ ተጠያቂነትንም ደግሞ ማስከተል ተገቢ ነው።
አው ለክ ነው ተስፋውን የከተማና መሰረተ ልማት ሚኒስቴር ከሰሞኑ የሀገር አቀፍ የንቅናቄ የማስጀመሪያ መርሃ ግብር ነበርና በዚያ መርሃ ግብር ከተሞች የጽዳትና አረንጓዴ ልማት ስራዎችን ማከናወን እንደሚገባ ነው የተገለጸው። ከተሞችን ውብና ዘመናዊ ማድረግ አመራሩ በተለይ በቁርጠኝነት ሊሰራ እንደሚገባ፣ ከዛ ባለፈ ደግሞ ከተሞችን ከማስዋብ ባሻገር ማህበራዊ ኢኮኖሚያዊ ጠቀሜታዎች እንዲያመነጩን ማድረግ ሰፊ ስራዎችን መስራት ይጠበቃል። ከዚህ ስራ ጋር በተገናኘ በተለይ ከተሞችን ውብና ጽዱ ከማድረግ አኳያ ምን ማን ሊሳተፍ ይችላል? በዚህ ጉዳይ ላይ የመጀመሪያ ደረጃ ባለሀብቶች መሳተፍ መቻል አለባቸው። ህብረተሰቡ ራሱ ጽዳቱ ባለቤት እኔ ነኝ የሚለውን ስሜት ራሱ መውሰድ መቻል አለበት። ከዛ ባለፈ ደግሞ በሀገር ውስጥና በውጭ የሚኖሩ ምሁራኖችም ዜጎችም በዚህ መርሃ ግብር ከተሞችን ውብ ማድረግ ላይ በስፋት መሳተፍ መቻል እንዳለባቸው ይገለጻልና በተለይ በንቅናቄ መድረኩ ላይ ብዙ ስራዎችን ብዙ ከተሞችን የተጀመሩበትን ሁኔታ እናስታውሳለን። ከተሞች በተለይ በመሰረተ ልማት በአገልግሎት አሰጣጥ ከዛ ባለፈ ደግሞ በተለይ መሰረተ ልማት እንደሚታወቀው የኛ ሀገር ከተሞች በየፊናቸው የየራሳቸውን መስሪያ ቤት አላማና ስሜት ማስፈጸም እንጂ ለከተሞቹ እንዳጠቃላይ ምን ያህል ምቹነት አለው የዘላቂ ስራዎችን ታሳቢ አድርጎ የመስራት ሁኔታ አነስተኛ እንደነበር ነው እንግዲህ መረጃዎች የሚያሳዩት። እነዚህንና ሌሎችንም በተለይ የአገልግሎት አሰጣጥ ላይ የሚነሱ ችግሮችን ዘመናዊ ቀልጣፋ በማድረግ በኩል በርካታ ስራዎች መሰራት እንዳለበት ነው እንግዲህ በንቅናቄ መድረኩ የተገለጸው። አዎ የካሳው እነዚህ መድረኮች ግንዛቤ የሚፈጥሩ ናቸው። እንዴት ነው ያለንን ሀብት እምቅ ሀብት ነው ያለን እንግዲህ እንደ ሀገር ብሎም እንደ ክልል በርካታ ያልተነካ እምቅ ሀብት አለ። የወንዝ ዳርቻዎች አሉና ይህን ሀብት ደግሞ በአግባቡ ጥቅም ላይ መዋል ያስፈልጋል። ለዚህ ደግሞ ተቋማዊ አመለካከት የለውጥ ስራዎች ያስፈልጋሉ። አንተ እንዳልከው የዚህ ከመሰረተ ልማት ከአገልግሎት አሰጣጥ ጋር የተያዙ ጉዳዮችን የከተሞችን ጽዱ ማድረግ ሲባል እነዚህ ነገሮች ያካትታል። የአገልግሎት አሰጣጡም በዚሁ የሚያልፍ ነው። የመሰረተ ልማቶችን ማሟላት፣ የትራንስፖርትና የስፖርት ማዘውተሪያ ቦታዎችንም እንዲሁ ዘመናዊ ማድረግ ያስፈልጋል። ስለዚህ ህገወጥ የመሬት ወረራ ደግሞ አለ። እንደምናየው በከተሞች አካባቢ ከተሞች ባሉበት አይቆሙም። የህዝብ ቁጥሩ በየጊዜው ዲሞግራፊ እየተቀየረ የህዝብ ቁጥር እየጨመረ ነው የሚሄድና የከተሞችን እድገት የሚመጥን ደግሞ ራሱን የቻለ ፕላን፣ መዋቅራዊ ፕላን ማዘጋጀት ያስፈልጋል። ያ መዋቅራዊ ፕላን ደግሞ ዜጎችን ተጠቃሚ እንዲያደርግና ሌሎች ችግሮችን እንዳያስከትልም በአግባቡ መስራት ያስፈልጋል። እነዚህ ነገሮች ሁሉ ከግምት ውስጥ ያስገባል። የከተሞችን ጽዳትና ውበት ስናነሳ እነዚህም ሊታሰቡ የሚገባቸው ጉዳዮች ናቸው። ልክ ነው። እንግዲህ ከዚህ ጋር ተያይዞ ከሰሞኑ ቀደም ሲል እንደገለጽ ነው የከተሞችና መሰረተ ልማት ሚኒስቴር የንቅናቄ መድረክ ማካሄዱ ይታወሳልና በዛ ላይ የተገኙ ሚኒስትሮች ምን አሉ የሚለውን ሀሳቦችን አድምጠን መልሰን እንገናኛለን። አብራችሁን ቆዩ። ይህ የአማራ ሚዲያ ኮርፖሬሽን የአንኳር ዝግጅት ነው። መልካም ጊዜ። በሀገራችን እየተመዘገበ ያለው ፈጣን የከተሞች እድገትና መስፋፋት የሚያበረክተው አውንታዊ አስተዋጽኦ እንደተጠበቀ ሆኖ እድገቱ በአግባቡ ካልተያዘና ዘላቂነት ባለው መልኩ ካልተመራ ለሰው ልጅና ለአካባቢ ችግር መባባስ ምክንያት ይሆናል። ከዚህ ጎን ለጎን በከተሞች የሚፈጠረው የስራ እድል፣ የተሻለ የማህበራዊና ኢኮኖሚያዊ መሰረተ ልማት አገልግሎቶች መኖር የከተማ ነዋሪዎችን ቁጥር በየጊዜው እንዲጨምር ከሚያደርጉ ምክንያቶች እና ሌሎች ያልተጠቀሱ ምክንያቶች ይገኙበታል። በሌላ በኩል በከተሞች የሚታየው ፈጣን የህዝብ ቁጥር መጨመር ከሚያስከትላቸው በርካታ ማህበራዊና ኢኮኖሚያዊ እንዲሁም አካባቢያዊ ጫናዎች ባልተናነሰ በከተሞች ያለው ደካማ የቆሻሻ አያያዝና አወጋገድ ስርዓት ችግሮቹ እንዲባባሱ በከፍተኛ ደረጃ አስተዋጽኦ እያደረገ ይገኛል። በከተሞች የጽዳትና አረንጓዴ ልማት ስራዎችን በከፍተኛ የህዝብ ንቅናቄ ለማስፈጸም የተያዘውን እቅድ በውጤታማነት ለመፈጸም በየደረጃው የሚገኙ የክልልና የከተማ አስተዳደር አመራሮች የድርሻቸውን ሊወጡ ይገባል። በተለይም በማዕከል የተዘጋጀውን እቅድ መነሻ በማድረግ ከየአካባቢያቸው ተጨባጭ ሁኔታ አንጻር የተሟላ እቅድ በማዘጋጀት ተገቢውን አደረጃጀት በመፍጠር አስፈላጊውን ግብዓት በማሟላት ባለድርሻ አካላትን በማስተባበርና
ህዝቡን በስፋት በማነቃነቅ በሁሉም ተሳትፎ የሀገራችን ከተሞች ዘላቂነት ባለው መልኩ ጽዱና አረንጓዴ እንዲሆኑ ማድረግ ከአመራሩ ይጠበቃል። በከተሞች ከብክለት ጋር ተያይዘው የሚስተዋሉ ችግሮችን የአካባቢ ሙቀት መጨመር፣ የብዝሃ ህይወት መመናመንና የአካባቢ መራቆት ሲያስከትሉ ይታያል። በመሆኑ የአካባቢን ውበትና ጽዳት ችላ ማለት የማህበራዊና ኢኮኖሚያዊ እድገት ከማዛባቱን ባሻገር የከተማን ብሎም የሀገርን ገጽታ በእጅጉ ይጎዳል። ክቡራን ተመልካቾቻችን ተመልሰናል። ሀገራዊ የከተሞች የጽዳትና የአረንጓዴ ልማት ስራዎችን አስመልክቶ የፌዴራል መንግስት የሥራ ኃላፊዎች እንዲሁም የተለያዩ የመንግስት የሥራ ኃላፊዎች የተገኙበትን የንቅናቄ መድረክ አስመልክቶ የተላለፉ መልእክቶችን ነው ተከታትለን የተመለስነው። አሁንም አንኳር መሰናዳዎችን ይቀጥላል። እናንተም ከኛ ጋር አብራችሁን ቆዩ። ኢካስ እንግዲህ የከተሞችን ጽዳትና ውበት የማስጠበቁ ጉዳይ ቀደም ሲልም የሥራ ኃላፊዎቹ እንደገለጹት በመንግስት በኩል አስፈላጊውን ድጋፍና ክትትል ማድረግ ግብዓቶችን ማሟላት እንደሚያስፈልግ ነው የተገለጸውና እንደ ሀገራችን አሁን የተጀመሩ አርያ ሊሆኑ የሚችሉ ስራዎች እየተከናወኑ ነው። ከመዲናችን አዲስ አበባ ጀምሮ መሬት ላይ ሊታዩ ሊጨበጡ ሊዳሰሱ የሚችሉ ነገሮች አሉ። አዎ፣ በተለይ በጽዳትና በውበት በከተሞች ላይ በተለይ በርካታ ባለሀብቶች በዚህ ጉዳይ ላይ ሲሰሩ እንደ አማራ ክልልም አርያ ወይም ተሞክሮ ሊወሰድበት የሚችሉ ስራዎችን እናስታውሳለን። ደሴ ወልዲያ አካባቢ ትልልቅ ባለሀብቶች ፎቅ የገነቡ ትልልቅ ሆቴል ቱሪዝም ላይ የተሰማሩ ሰዎች የአካባቢያቸውን ጽዳት በማጽዳት በኩል እዚሁ ባህር ዳር ላይ በጽዳት ላይ ሌሎችም አካባቢዎች በጽዳት የሚሳተፉ በርካታ ሰዎች በጎ አርያ ሊሆን የሚችሉ ሰዎች መኖራቸውን እናስታውሳለን። ተስፋውን በአማራ ክልል እንደሚታወቀው ወደ 683 ከተሞች አሉ። ከነዚህ 683 ከተሞች ውስጥ 681 በፕላን የሚመሩ ከተሞች ናቸው። እንግዲህ በዚህ ከተማ ውስጥ በእነዚህ ከተማ ውስጥ በ683 ከተሞች ውስጥ በቱሪዝም መስህብ የሚሆኑ በርካታ ማህበራዊ ኢኮኖሚያዊ ፋይዳ ያላቸው ትልልቅ ከተሞች አሉ። እንደሚታወቀው የስማርት ሲቲ ከተማ ስርዓትን በመመስረት እንደ ኢትዮጵያ አዳማ ከተማ ነው እንግዲህ ከዚህ በፊት በመድረክም በተለያዩ ዘገባዎችም ስናስታውስ የነበረውና ብዙ ስራዎችን ቀድሞ በመስራት አገልግሎት አሰጣጡን በማዘመን ይሄ የስማርት ሲቲ ባህሪን በማሟላት ለሌሎች ፈርቀዳጅ አርያ የሆነው ከተማ አዳማ ከተማ እንደሆነ ሲነገር ነበር። ባህር ዳር ከተማ ደግሞ ከቅርብ ጊዜ ወዲህ ወደ 116 ሚሊዮን ብር መድባ የስማርት ሲቲ ከተማን በጣና እንዲሁም በአባይና በሌሎችም አካባቢዎች የማስዋብ ስራዎችን የቱሪዝም ቦታዎችን ለጎብኚዎቹ ምቹና እጅግ በጣም ለነዋሪዎች ምቹ በማድረግ በኩል ሰፊ ስራዎችን እየሰራች እንደሆነ በተለያዩ ዘገባዎችም ምክትል ከንቲባውም ሌሎችም ርዕሰ ጉዳይ ኃላፊዎችም ሲገልጹ እንደነበር እናስታውሳለን። እንግዲህ ይህንን የጽዱ ከተሞች ለኢትዮጵያ ከፍታ የሚለውን ከሰሞኑ የከተሞችና የአረንጓዴ ልማት ስራዎች ንቅናቄ ማስጀመሪያ መርሃ ግብር ምን አንድምታ አለው? በተለይ ባለ ሀብቶች፣ የንግዱ ማህበረሰብ፣ በየአካባቢው ያለው ነዋሪ ምን ማበረከት መቻል አለበት? በእርግጥ ከንቅናቄው ብቻ ነው ወይ የሚጠብቀው? በእያንዳንዳችን የሚጠበቅብን ማህበራዊ ኃላፊነት አለና እሱን በአግባቡ ብንወጣ በእርግጥም ልክ እንደነ ደቡብ አፍሪካ እንደነ ኬንያ እና ሌሎች ትልልቅ ከተሞች ኢትዮጵያ ውስጥም በርካታ ትልልቅ ከተሞችን መመስረት እንችላለን። አሁን ያልከው መሰረታዊ ጉዳይ ነው። ማህበራዊ ኃላፊነትን መወጣት የሚለው ጉዳይ በትልቁ መወሰድ ያለበት ነው። እንደዚህ አይነት ኢኒሼቲቮች ሲጀመሩ የተጀመረውን ስራ ውጤታማ ለማድረግ ከባለ ሀብቱ ጀምሮ እያንዳንዱ ዜጋ እጁን ማስገባት ይጠበቅበታል። አንድም ሀገርን በመለወጡ ሂደት አሻራ እንደማስቀመጥም ይቆጠራል እና አሁን የተጀመሩ ትልልቅ ሀገራዊ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ለዜጎች የስራ እድል መፍጠሪያም ይሆናሉ። ሁለተኛ ደግሞ ኢትዮጵያ በርካታ በዓለም አቀፍ ደረጃ በዩኔስኮ የተመዘገቡ የቱሪስት መስህቦች አላትና ገጽታን መገንባትም ነው የቱሪዝሙን ፍሰትም ማሳደግ ነው ተብሎ ይወሰዳል። ቱሪዝምና ጽዳት የማይለያዩ የአንድ ሳንቲም ሁለት ገጽታዎች ናቸው ብለን መናገር እንችላለን። ምክንያቱም ስለ ቱሪዝም ስለ ቱሪስት መስህቦች እያወራህ ጽዳትን ሳታስጠብቅ አካባቢን ለነዋሪዎቿ ምቹና ሳቢ ሳታደርግ ቱሪዝም የማይሆን ነገር ነው እና ምሳሌም ደግሞ ሊሆን አይችልም። አሁን እኮ በቅርቡ ለምሳሌ ከአፍሪካ
እንደ ሩዋንዳን ብናነሳ እንግዲህ ሩዋንዳ በ1994 እንደ ፈረንጆቹ አቆጣጥር የነበረችበትን ጊዜ እናስታውሳለንና ባጭር ጊዜ ውስጥ አሁን ለአፍሪካ ምሳሌ የሆነች ከተማ ነች። ጽዱና በጣም ለኗሪዎቹ አመቹ ለቱሪስት መዳረሻ ከሆኑት መካከል እነ ኬንያንም ይነሳሉ አሁንና። አዎ የሩዋንዳ ኪጋሊን ኪጋሊ ውብ ከተማ እንደሆነች እናያለን። እንደዚህ እነዚህን የተሰሩ ስራዎችንም ደግሞ በአግባቡ ደግሞ ማስተዋወቅ ያስፈልጋል ብያስባለሁ። ተስፋውን እንግዲህ ያነሳቸው ርዕሰ ጉዳዮች በጣም በርካታ ርዕሰ ጉዳዮች ናቸው። እንዳጠቃላይ ግን የኢትዮጵያ የቆሻሻ አወጋገድ በየአካባቢያችን የምናየው ነው። እጅግ በጣም ኋላቀር ደረቅና ፈሳሽ ቆሻሻዎችን ለብቻ የማስቀመጥ ልምድ ብዙም አለ ማለት አይቻልም። እንዲያውም አንዳንድ ምግብ ቤቶች ቆሻሻን በተለይ መጸዳጃ ቤቶችን የመዝጋት ጥሩ ጥሩ ያልሆኑ ሁኔታዎችን የምታስተውልበት የምታይበት ሁኔታ አለ። ከዛ ውጭ መንገድ አካባቢ ደግሞ እንዲሁም ሰዎች ቆሻሻን የሚጥሉበት የሚያስወግዱበት መንገድ እጅግ በጣም ተሞክሮ የማይወሰድበት እጅግ በጣም ኋላቀር የሆነ አካሄድ ነውና ያንን መቀየር እንዲሁም ለጉንፋን ለተለያዩ በሽታዎች ተላላፊ በሽታዎች ነው የሚያጋልጥህና ያንን ነገር መቀየር የሚጠበቅብን ታሪካዊ ሁነት ላይ ነን። ይህንን አሳፋሪ ሂደት ደግሞ የቆሻሻ አወጋገድ ስርዓት በተባበረ ክንድ ካላስወገድ ነው ነገ ለልጆቻችን ይሄ ነገር እየተዋረሰ ነው የሚሄደው። ከዛ ባለፈ እንግዲህ ስማርት ሲቲ በዋናነት ከተሞች ሲመሰረቱ ለከተማ መሬት ልማት የሚያግዙ የካዳስተርና መሰል ስራዎች፣ የከተማ ጽዳትና ውበት፣ የትራንስፖርት እንቅስቃሴ እንዲሁም ማህበራዊ አገልግሎቶችን ማቀላጠፍ፣ ከቱሪዝም ጋር የሚሰሩ ስራዎችን በተለይ የውሃ የመብራትና ሌሎች አገልግሎቶች ከቴሌ ጋር የክፍያ ስርዓታቸውን ማዘመን እንዲሁም ሌሎችንም ስራዎች በስፋት መስራት ይጠበቃልና እንግዲህ ተስፋውን ዛሬ የከተሞችና መሰረተ ልማት ሚኒስቴር ያዘጋጀው የንቅናቄ መድረክ ላይ እንግዲህ ሰፊ ርዕሰ ጉዳዮችን ወደፊትም በዘገባዎች የምንዳስስ ነው የሚሆነው። ወደ መሸጋገሪያው ተመልሰን እንግዲህ ሌሎች ርዕሰ ጉዳዮችን እናነሳለን። ሌሎች ጉዳዮችን የምናነሳ ይሆናል። ክብራትና ክብራን ተመልካቾቻችን፣ እለታዊ አርብ ከሰዓት በኋላ የአንኳር መሰናዷችን ወደ እናንተ መድረሱን እንደቀጠለ ነው። ቀደም ሲል የሀገር ውስጥ ርዕሰ ጉዳዮችን አንስተናል። አሁን ደግሞ ከውጭ ወደ ያዝነው ርዕሰ ጉዳይ እናልፋለን። ይካስ እንግዲህ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ለአምስተኛ የስልጣን ዘመን ፕሬዚዳንት በመሆን ቃለ መሐላ ፈጽመዋል። ከዚህ በፊት በምርጫ ሂደቱ ተፎካካሪዎቻቸውን በከፍተኛ የድምጽ ልዩነት ማሸነፋቸው ይታወቃልና ፕሬዚዳንቱ ደግሞ በትላንትናው ዕለት የቃለ መሐላ ፈጽመዋል። በቃለ መሐላው ላይም የተለያዩ የመንግስት የስራ ኃላፊዎች፣ የሀገራት መሪዎች፣ የምክር ቤት አባላት፣ ዲፕሎማቶችና ጥሪ የተደረገላቸው እንግዶች ተገኝተው ነበር። ፑቲንም በዛው ንግግር አድርገዋል። እንግዲህ በቀጣይ እንዴት ነው ሩሲያን ለሩሲያ ህዝብ የገቡት ቃል አለ። ሩሲያን በቀጣይ 6 ዓመት ነው እንግዲህ የስልጣን ቆይታቸው። በዚህ 6 ዓመት ውስጥ ምን አይነት ስራዎችን ለመስራት እንዳሰቡ ለምክር ቤት አባላቱ ቃለ መሐላቸውን በፈጸሙበት ወቅት ባደረጉት ንግግር ገልጸዋል። በዋናነት እንግዲህ ከሰሞኑ ለሩሲያውያን ሞቅ ደመቅ ያለ በዓል የበዛበት ጊዜ ነበር ማለት እንችላለን። እንግዲህ በዓለ ሲመቱ ለአምስተኛ የስልጣን ዘመን ቃለ መሐላ የፈጸሙበት ነው። ይህ ቃለ መሐላ ደግሞ 6 ዓመታትን ከ2024 እስከ 2030 እንደ አውሮፓውያን አቆጣጠር ፕሬዚዳንት ፑቲን ይችን ታላቅ ሀገር አባት ሀገር ሩሲያን ይመራሉ ተብሎ ነው የሚጠበቀው። በዚህ የስልጣን ዘመን እንግዲህ ከቀድሞው የሶቪየት ህብረት መሪ ከስታሊን ቀጥሎ ረጅም ዘመን የመራ ያስብላቸዋል። እንግዲህ ፕሬዚዳንት ፑቲን ፕሬዚዳንቱ በባለ ሲመታቸው ላይ ያደረጉት ንግግር የዜጎችን መብቶችና ነጻነቶች ለማክበርና ለማስከበር እሰራለሁ ሲሉ ነው ቃል የገቡት። በታማኝነት ለማገልገልም ቃል ገብቷል። የሩሲያውያን የግዛት አንድነት፣ ሉዓላዊነት፣ ደህንነትንም በጠበቀ መልኩ እንደሚሰሩ ነው አጽንኦት የሰጡት። ከዛ ባለፈ እንግዲህ የሩሲያ ፌዴሬሽን ህገ መንግስትን ለማክበርና ለመጠበቅም የዜጎችን በተለይ የሩሲያን ዜጎች የሩሲያን ፌዴሬሽን ፕሬዚዳንት እንደመሆኑ መጠን በርካታ ስራዎችን ለሰላም እንሰራለን፣ በተለይ ግጭቶችን ለማስወገድም እንሰራለን ሲሉ ነው የገለጹት። እንግዲህ ፕሬዚዳንት ቭላዲሚር ፑቲን
ቀደም ሲል ማንተ እንዳልከው ከጆሴፍ ስታሊን ቀጥሎ ይህንን የስልጣን ዘመናቸውን ካጠናቀቁ በሩሲያ ታሪክ ረጅም ዘመናት ሩሲያን የመሩ በመሆን ታሪካቸው እንደሚጻፍላቸው የተቀመጠውና በምርጫውም እንግዲህ በተለይ በምዕራባውያን በኩል ጀርመንና እንግሊዝ ምርጫው ፍትሃዊ አይደለም በሚል የተለያዩ ትችቶች ሲቀርቡባቸው ነበር። ይሁን እንጂ እርሳቸው በሰጡት መግለጫና ባደረጉት ንግግር ምርጫው ፍትሃዊና እንዲያውም ከምዕራባውያን በተሻለ ፍጹም ገለልተኛ እና ታማኒ ምርጫ መደረጉን ነው የገለጹላቸው። እንግዲህ ቭላድሚር ፑቲን በማህበረሰቡ ዘንድ ያው የሚደግፍ እንዳለ ሁሉ የሚቃወሙም አሉና ቭላድሚር ፑቲን ያው ታላቅ የሩሲያ መሪ አድርገው ነው በወቅቱ የወጡ ዘገባዎች የሚያመለክቱት አስተያየት ምናምን የሰጡ የማህበረሰብ ክፍሎች የሚሉትና እንዲያውም የሩሲያን ታላቅነት ለመመለስ ቆርጠው የተነሱ የኒውክሌር ባለቤት የዘመናችን ቄሳር የሚሉ ዘገባዎችም ሲስተጋቡ ነበር ምርጫውን ካሸነፉ በኋላና አሁንም ደግሞ በበዓለ ሲመታቸው ወቅት እንደዚህ አይነት ዘገባዎች ሲስተዋሉ ነበር። እንግዲህ በቀጣይ ለስድስት ዓመት እስካሁን ላለፉት 25 ዓመታት ሩሲያን መርተዋል። በቀጣይ ደግሞ 6 ዓመት ሩሲያን ያስተዳድራሉ። ከዩክሬን ጋር በገቡት ጦርነት እንግዲህ 4 ግዛቶችን ጠቅልለው የሩሲያ አካል አድርገዋል። እነዚያም በምርጫው ተሳትፈዋልና በቀጣይ ምን ይሰራሉ እንግዲህ ቃል የገቡት ነው። ታላቅነታችን እናስቀጥላለን የሚሉ ሀሳቦችም ተነስተው አዎ፣ በተለይ የሩሲያና የምዕራባውያን እንዲሁም ከዩክሬን ግጭት ጋር በተገናኘ ከዩክሬን ጋር የገቡት ግጭት የገቡት ጦርነት ምናልባት በቀጣይ ያሉ ስጋቶችን የሚቀርፉበት እንደሆነ አመላካች ንግግሮችን ነው። በተለይ ሩሲያን ዓለም አቀፍ ግጭቶችን ለማስቀረት የትኛውን እርምጃ ትወስዳለች የሚለው ንግግራቸው ለዲፕሎማሲ ምን ያህል ቀናይ መሆናቸውን ያሳዩበት እንደሆነ ነው የሚገለጸው። ከሰሞኑ ቭላድሚር ፑቲን እኛ ሩሳውያን አሉ ህብረት ያለንና ታላቅ ህዝቦች ነን፣ በዚህም በአንድነት በመሆን ማንኛውንም መሰናክል እናልፋለን ሲሉ ነው የተናገሩት። መላ ሩሲያውያንም እንዲሁም በተለይ በጦር ግንባር ላሉ ዋጋ እየከፈሉ ላሉ ሩሲያውያንም ምስጋና አቅርበው ይህን ችግር እናልፈዋለን ከሌሎች ሀገሮች ጋርም እንግዲህ አንዳንድ የፖለቲካ ተንታኞችም ሲገልጹት የነበረው ሁኔታ አለ። እንደሚታወቀው ስጋቶች በእርግጥ ሩሲያ እንደሚታወቀው ከፍተኛ የኒውክሌር ጦር ባለቤት የሆነች ሀገር ነች። ይጠቀሙታል አይጠቀሙትም፣ ወደ ሶስተኛው ዓለም ጦርነት የመግባት ሁኔታም ስጋቶችም ነበሩና ይህ ስጋት ግን እንደማይኖር በተደጋጋሚ ለሰላም ያላቸውን ቀናይነት የገለጹበት እንደነበረ ነው። ከዛ ባለፈ እንግዲህ በዓለ ሲመቱ በሁለት አይነት መንገድ ነው በተለይ የታየው። አንድም ሩሲያ አሁን ያላት ከምዕራባውያን ጋር ያለውን እሳት አገባ የሚያረግብበት ራሳቸው ፑቲን የሚያረግቡበት ለሰላም እጃቸውን የሚዘረጉበት ዲፕሎማሲያዊ ስራዎች የሚጠናከሩበት እንደሆነ የሚገልጹ አሉ። በሌላ መልኩ ደግሞ አይ ይህ ከምዕራባውያን ጋር የገቡበት እሳት አገባ እንዲያውም የበለጠ ሊጠናከር ይችላል፣ ሊካረር ይችላል የሚሉ የዓለምን አሰላለፍ ሁሉ ሊቀይር የሚችል እንደሆነ ነው ተንታኞች እየገለጹ ያሉት። ያም ሆነ እንግዲህ ሩሲያውያን 79ኛውን የሩሲያውያን የድል በዓልም እንግዲህ ከሁለተኛው ዓለም ጦርነት በርካታ ወደ 27 ሚሊዮን ሩሲያውያን ዜጎች እንዳለቁ እናስታውሳለን። ምዕራባውያን ላይም የሰላ ትችትም ያቀረቡበት ሁኔታ እናስታውሳለን። እንዲያውም ሩሲያ ለምዕራባውያን ያበረከተችውን ማስተዋጽኦ ጭምር የገለጹበት በርካታ ስራዎችን ያነሱበት ሁኔታ እናስታውሳለን። እንግዲህ ቭላድሚር ፑቲን አሁን የዚህን የ79ኛውን የድል በዓላቸውን ከጀርመን ናዚ ነጻ ያወጡበትን ቀን ባከበሩበት ጊዜም ለሰላም ያው እንደሚሰሩ ነው የገለጹት። አንተም እንዳልከው ዓለም አቀፋዊ ግጭቶች እንዳይከሰቱ በኃላፊነት እንደሚሰሩ ተናግረዋል። ይሁን እንጂ በተለያዩ ምሁራን የተለያዩ ሀሳቦች እየተገለጹ ነው የሚገኙት። ያው በፖዘቲቭም በኔጌቲቭም የሚነሱ መሰረታዊ ነገሮች አሉ። ለማንኛውም እንግዲህ ቭላድሚር ፑቲን የሩሲያ ፕሬዚዳንት በመሆን ለአምስተኛው የስልጣን ዘመናቸው ቀጣይ ሩሲያን የሚመሩ ፕሬዚዳንት ሆነዋል። አዎ፣ መሆናቸውንም እንግዲህ አረጋግጠዋል። ለዚህም የሩሲያውያን የስነ ልቦና ሁኔታ እየጨመረ እንደሆነ በተደረጉ ጥናቶችም ከዚህ በፊትም እናስታውሳለን። ተስፋው እንግዲህ ያለን ሰዓት እዚህ ላይ የሚጠናቀቅ ነው የሚሆነው። ክቡራን ተመልካቾቻችን የዛሬው ዕለታዊ የአንኳር መሰናዷችን በዚሁ ተጠናቋል። የካስ ማስረሻና ተስፋውን ታምር በቀጥታ ከስቱዲዮ መረጃዎችን ወደ እናንተ ስናደርስ ቆየን። እኒው ዘላለም በማስፈጸሙ አብሮን ቆይታ አድርጓል። መልካም ጊዜ። ሌሎች መሰናዶቻችን ይቀጥላሉ። ሰላም ነው።